በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። መልክዓ ቅዱስ ጊዮርጊስ ለጽንሰትከ ሊቀ ሰማዕታት ቅዱስ ጊዮርጊስ ሆይ አምላካችን በኢየሱስ ክርስቶስ በዓለ መስቀልና በክብርት እመቤታችን ድንግል ማርያም ክብረ በዓል ዕለት ለገጠማቸው ክቡር ጽንሰትና ብሩክ ልደት ሰላም እልሃለሁ። ቅዱስ ጊዮርጊስ ሆይ ጨካኝና ቁጡ ከሆነው በዲዲያኖስ አደባባይ ልዩ ልዩ ተአምራት እንደማድረግ በጠዋት በማታ በከንቱ ነገር የሚነሳሳብኝ ጠላቶቼ ሁሉ እንዳመድ በነው እንደ ጢስ ተነው ይጥፉ። ለዝክረ ስምከ ፈጥኖ ደራሹ ሊቀ ሰማዕታት ቅዱስ ጊዮርጊስ ሆይ ለስም አጠራርና ለተቆናዘለው ለተሸለሸለው የራስ ፀጉር ሰላም እልሃለሁ። ብሩህ ወጽዱል ለሆነው ፊትና ርዕስም ሰላም እልሃለሁ። አምረኛው ሰማዕት ሆይ አምላካዊ ሥልጣነ ኃይል የተጎናጸፍክነህና የማዳንን መስቀል በራሴ ላይ አቀናጅ። ገድልን ወንጌልንም በልቦናዬ ሰሌዳ ላይ ጻፍ። ለቀራንብትከ ወለዓይንትከ ሊቀ ሰማዕታት ቅዱስ ጊዮርጊስ ሆይ ጽዱላት ለሆኑት ቀራንብቶች ብሩሃት ለሚሆኑ ዓይኖች ሰላም እልሃለሁ። የሮማን ክፋይ ለመሰሉት ጉንጮችና አዝናኖች ሰላም እልሃለሁ። ቅዱስ ጊዮርጊስ ሆይ የሰማዕታት ሁሉ አለቃ እንደመሆን ቀድሞ 70 ነገሥታትን እንደ ደመሰስካቸው ነበልባላዊ በምትሆን ጸሎት ጠላቶቼን ደምስሳቸው። ለዓይናፊከ ወለከናፍሪከ ፀሐይ ዘልዳ ሊቀ ሰማዕታት ቅዱስ ጊዮርጊስ ሆይ እንደ ቀይ ሐር ፈትል ኩብ ለሚመስሉት ከንፈርህና አእናፍህ ሰላም እልሃለሁ። እንዲሁም ለጽዕድዋት ዓይኖችህና አፍህ ሰላም እልሃለሁ። ታምረኛው ሰማዕት ሆይ ቀድሞ የቢፋሞንን ልጅ ከስበት ኃጢአት ሰውነቱ እንዳዳንከው መንግሥተ ሰማያትን ለመውረስ እበቃ ዘንድ ሰውነቴ በፍጹም መቅደስ ቀደሰው። ከኃጢአት ርኩሰት ንጹሕ አድርገኝ። ለልሳንከ ወለቃልከ ፈጥኖ ደራሹ ሊቀ ሰማዕታት ቅዱስ ጊዮርጊስ ሆይ የምስጋና አውታር መዝሙር ለሆኑ ቃልና አንደበት ሰላም እልሃለሁ። ቸው ጎሮሮና እስትንፋስህ ሰላም እልሃለሁ። ታምር አድራጊው ሰማዕት ሆይ ሙታንን የማንሳት ሥልጣን ተሰጥቶሃልና አቤቱ ብሩክታዊትን ከአፈ ዘንዶ እንዳዳንካት እኔንም ከዕለትህ ኪት ከዘመን መንሱት በጸሎት አድነኝ። ለክሳድከ ፀሐይ ዘልዳ ሊቀ ሰማዕት ቅዱስ ጊዮርጊስ ሆይ የመቆረጥና የመመተር ፍርድ ለተፈረደባቸው መታክፍቶችና ክሳድ ሰላም እልሃለሁ። ለተገረፈው ዘንባ ለተቸነከረው ንግድህም ሰላም እልሃለሁ። ኃያሉ ሰማዕት ሆይ እኔ ምስኪኑ አገልጋይን ከሃይማኖት መራቆት ከምግባር እጦት ታድነኝ ዘንድ እማለድሃለሁ። ልብሰ ተጋድሎን በበጉ በክርስቶስ ደም አጥበ ከአላውያን ቀማኞች ከከሃዲያን ወንበዴዎች ጠብቀ ክብረ ልብስም በክብር ለመልበስ በቅተሃልና። ለህንጽከ ወለአእዳዊከ ፈጥኖ ደራሹ ሊቀ ሰማዕታት ቅዱስ ጊዮርጊስ ሆይ አስራው አእዳውህን ለማያንቀሳቅሰው ወርች ሰላም እልሃለሁ። ዳግመኛም የታምራት መምህር ለሆነው ክንድህና እንደ ኩርና ሰላም እልሃለሁ። ታምር አድራጊው ሰማዕት ሆይ ትግልህ ሕይወት ስነ ተጋድሎ መድኃኒት የሆነኝ ዘንድ ፈጽሜ እማልድሃለሁ። ለእመትከ ወለእራህከ ሊቀ ሰማዕታት ቅዱስ ጊዮርጊስ ሆይ ለክብርት ክንድና ተባባሪያ ለሆነችው መዳፍ ሰላም እልሃለሁ።
እንዲሁም ለጣቶችና እንደ ዕንቁ ፈርጥ ለሚያብሩ የእጆች አጽፋር ሰላም እልሃለሁ። ታምር አድራጊ ሰማዕት ሆይ የሰማዕታትና የጭፍሮቻቸው ሁሉ አለቃ ነህና አቤቱ በጥበብ ከባሕረ ሐዘን አሻግረኝ። በባሕር ላይ መሄድ ያልለመደ የባሕርን ጠባይ ሊያውቅ አይችልምና። ለገቧከ ወለከርስከ ሊቀ ሰማዕታት ቅዱስ ጊዮርጊስ ሆይ እንደ መስታወት ለሚያንጸባርቀው ከርስ ሰላም እላለሁ። ዳግመኛም እንደ ብርሌ ጽሩ ለሆነው ልቦና ለመንትያ ኩላሊቶች ሰላም እላለሁ። አባቴ ቅዱስ ጊዮርጊስ ሆይ በሕያው ክርስቶስ ሕያው ነህና አፈሩ፣ ሳሩ፣ ቅጠሉ የመዓዛው ሽታ ልቦና ወደሚመስጠው አገር በአምባ ላይ ፈረስ አፈናጠህ ትወስደኝ ዘንድ እማለድሃለሁ። ለሕሊናከ ሊቀ ሰማዕታት ቅዱስ ጊዮርጊስ ሆይ ለውስጣዊ ገንዘቦችና ሐሳቦች ሁሉ ችሎታ ሳይኖረኝ ደፍሬ ሰላም እልሃለሁ። ታምር አድራጊው ሰማዕት ሆይ አዲሱን የወይን ድርሰት በማከታተል አጠጣኝ። የኖረ የወይን ጠጅ በእኔ ዘንድ አለና እኔም እኮ አዲሱ ምስጋናን ወይን ጠጅ አቀርብልሃለሁ። ለሐቋከ ወለአቋያጽከ ቅዱስ ጊዮርጊስ ሆይ ለተከበሩት አቋያጾችና ጽኑ ለሆነው ወገብ ሰላም እልሃለሁ። ከሁለቱ አእጋሮች ጋር ለአብራኮች ሰላም እላለሁ። ተአምር አድራጊው ሰማዕት ሆይ የምክርና የጥበብ መገኛ ነህና ከዚህ ዓለም የጨለማ ጻር በኃይለ ጸሎት ተድላ ደስታ ወዳለበት ቦታ ሰማያዊ ጉባኤ ያሳርገኝ። ለሰኮናዊከ ፈጥኖ ደራሹ ቅዱስ ጊዮርጊስ ሆይ ከሁለቱ ተረከዞች ጋር ጫሞች ሰላም እልሃለሁ። እንደ ከበረ ዕንቁ ለሚያበሩት ለእግር ጽፍሮችም ጣቶችም ሰላም እላለሁ። ተአምር አድራጊው ሰማዕት ሆይ ደረቁን ምሰሶ በማለምለም ተአምራትን ገልጠሃልና ከጽኑ መከራ በጸሎት አድነኝ። ሰውን ለስቃይ የሚዳርጉ ረሃብ፣ ቸነፈር ከእርሱ ይፈልቃሉና። ለቆምከ ሊቀ ሰማዕታት ቅዱስ ጊዮርጊስ ሆይ የዘንባባ በቀልት ለሚመስለው ስነ ቆም ሰላም እልሃለሁ። እንዲሁም ለስነ መልክና ለጻተ ነፍስ ሰላም እልሃለሁ። ታምር አድራጊው ጊዮርጊስ ሆይ የማስተዋልና የጥበብ መከታ ነህና ደመና ዝናባትን እንደሚያዘንብ እንዲሁም ፍጹም የሆነ የሕይወት መንፈስ ከፈጣሪ ዘንድ ላክልኝ። ለግንዘተ ሥጋከ ፈጥኖ ደራሹ የሰማዕታት ቅዱስ ጊዮርጊስ ሆይ መካነ መቃብሩ በልዳ ሀገር ለሚገኘው ግንዘተ ሥጋ ሰላም እልሃለሁ። ከድንግል ማርያም ፍልሰት ጋር ለሚተባበረው ፍልሰትህም ሰላም እልሃለሁ። ታምር አድራጊው ሰማዕት ሆይ የእልፍ አእላፋት ጭፍራ ኃይል አለቃ እንደመሆን መጠን እብረ መልኳ መስታወት ጠፈሯ መብረቅ ወደ ሆነው ብርሃናዊት አዳራሽ በረዴት ነጥቀ ወደዚያ አስገባኝ። አኮ በአብዝሆኑ ሊቀ ሰማዕታት ቅዱስ ጊዮርጊስ ሆይ መጻሕፍትና ድርሳናትን በማብዛት ሳይሆን በጥቂት ቃላት ብቻ የአፍ ምስጋና አቀርብልሃለሁ። ታምር አድራጊው ሰማዕት ሆይ ሕዋሴ ድውያን እንደመሆን ከወፍ በሽታ ፈውሰ የምታድነህና ልመናዬን ጸሎቴን ዘወትር ቸል ሳትል ስማኝ። ከእርሱ በሺህ የሚቆጠሩ ልዩ ልዩ ነገሮች ይተላለፋሉና። ሰላም ለከ ጊዮርጊስ የልዳው ፀሐይ ጊዮርጊስ ሆይ ላንተ ሰላምታ ይገባል። ረሰኛው ጊዮርጊስ ሆይ ላንተ ይገባል፣ ላንተ ሰላምታ ይገባል። የተወደደው የልጇ ኢየሱስ ክርስቶስ የድንግል ማርያም እውነተኛ ምስክር ሆይ ሰላምታ ይገባል። የጥበብ መገኛው አዳራሽ ሆይ ሰላምታ ይገባል። ሰላም ለከ ጊዮርጊስ ስለ ኢየሱስ ክርስቶስ ምስክርነት ልዩ ልዩ ስቃዮችን የታገስ ቅዱስ ጊዮርጊስ ሆይ ሰላምታ ይገባሃል። ሥጋህ ለአራት ለስድስት ክፍል የተከፋፈለው
ጊዮርጊስ ሆይ ከአበባ ይልቅ መዓዛ ይጥመኛልና ሰላምታ ይገባሃል። ሰላም ለከ ሊቀ ሰማዕታት ቅዱስ ጊዮርጊስ ሆይ ጥበብ አሳደገች ማደሪያዋም አደረገች። በተሰጠ ቃልም አእምሮ በሴትዮ ያደረው ጸላይ ሰናይ አስወጥተ ሰደድክ። ቅዱስ ጊዮርጊስ ሆይ ስለዚህ ስመ መንታ ተባልክ። ሰላም ለከ ቅዱስ ጊዮርጊስ። ጊዮርጊስ ሆይ የመታሰቢያን ዜና እጅግ ለሚጥመው ፈጽሞ ለሚያምረው ለአንተ ሰላምታ ይገባል። ጤና መዓዛ ከዱር አበባዎች ሽታ ይልቅ የጣፈጠ ነው። ቅዱስ ጊዮርጊስ ሆይ ዕንቁ ባሕሪ ነህኩን። ሰላም ለከ። ስለ ቀናች ሃይማኖት ነፍስን አሳልፈ የሰጠ ቅዱስ ጊዮርጊስ ሆይ ሰላምታ ይገባሃል። ሊቀ ሰማዕታት ቅዱስ ጊዮርጊስ ሆይ በልዩ ልዩ ቅመም ተቀምሞ ከሚሰራ ሽቱ ይልቅ በብዙ ዋጋ የማይገኝ መዓዛው የጣፈጠ ሽቱ አንተነ። ሰላም ለከ። ሊቀ ሰማዕታት ቅዱስ ጊዮርጊስ ሆይ የዘንባባ በቀልት ለሚመስለው ስነ ቆምህ ሰላም እልሃለሁ። ሰማዕቱ ጊዮርጊስ ሆይ አዕዋፈ ገነት በአንተ ጥላ ስር ይጠለላሉ። እነኚህም በጌታ በኢየሱስ ክርስቶስ ስም አሳምነ ያጠመካቸው ልብሰ ጥምቀትን የተላበሱ ምእመናን ናቸው። ሰላም ለከ። ሊቀ ሰማዕታት ቅዱስ ጊዮርጊስ ሆይ በአፌ ብቻ ሳይሆን ከልቤ እወድሃለሁና ሰላም እልሃለሁ። ስለዚህ አባት ሆይ ምስጋናዬን አታርቅብኝ፣ ተቀብለን ዋጋዬን ስጠኝ እንጂ ለእኔ ለድሃው ንጹሕ ወርቅ ያንተ ጊዮርጊስ ነህና። ሰላም ለከ። የማርያም አገልጋያ ቅዱስ ጊዮርጊስ ሆይ ሰላም እልሃለሁ። ከጽጌረዳ አበባ ይልቅ መዓዛው ሃይማኖት የሚጣፍጠው ቅዱስ ጊዮርጊስ ሆይ ሰላም እልሃለሁ። የልዳው ኮከብ ጊዮርጊስ ሆይ ሰላም እልሃለሁ። ሰላም ለመቃብሩ የአምባ ላይ ፈረሱ እግሩ በቆመበት በዚያ በከናፍሮቹ ይሳመኝ፣ ወደ አገሩ ይውሰደኝ። የሊቀ ሰማዕታት የቅዱስ ጊዮርጊስ ፍቅሩ እጅግ አስጨንቆኛልና። ፍጥነ ረድኤት ለደካማው ለብርቱም ለእርዳታ ፈጥነ የምትደርስለት ሊቀ ሰማዕታት ቅዱስ ጊዮርጊስ ሆይ ደግነት በጎነት ከመጠን በላይ ነው እኮን። በአማላጅነት ለሚተማመኑት ሁሉ ነፍስ ዋስ ጠበቃ ነህ እኮን። ከቂም በቀል ንጹሕ በመሆን እንደ ክብርት እመቤት እንደ ማርያም ልበ ርኅሩህ ነህና። ፍጥነ ረድኤት ሊቀ ሰማዕታት ቅዱስ ጊዮርጊስ ሆይ ከላይ ባለ በሰማይ ከታች ባለ በምድር በብዙ ወገን ለእርዳታ ፈጥነ አደራረስ የኤፍራታ ርግብ እንደተባለች እንደ እመቤት ማርያም ነው እኮን። በመሆኑም በእናት በቴዎብስታ ስም እንደ ስምህ መንታ የባለሟልነት ስም ትሰጠኝ ዘንድ ቃል ኪዳን ትገባልኝ ዘንድ እማለድሃለሁ። ፍጥነ ረድኤት ሊቀ ሰማዕት ቅዱስ ጊዮርጊስ ሆይ አንተም በመታመን ለጠራ ሁሉ ፈጥነ ስትደርስለት አውሎ ንፋስ ይልቅ በተፋጠነ ሩጫ ነው እኮን። ጊዮርጊስ ሆይ የዘወትር ጸሎቴ የቃሌን የልመኔን ጩኸት ትቀበል ዘንድ ለይቅርታና ለምሕረት ፈጥነ ወደ እኔ ቅረብ። ፍጥነ ረድኤት ፈጥኖ ደራሹ ቅዱስ ጊዮርጊስ ሆይ ለጠላቴ መሳለቂያ አታድርገኝ፣ ለሚተነካከሉኝም መሳደቢያ አታድርገኝ፣ ለክፉ ጎረቤቴ መዛበቻ አታድርገኝ። አባቴ ቅዱስ ጊዮርጊስ ሆይ የልቤ ሐዘን ስነግር ፈጥነ ጸሎቴን ስማኝ፣ ነገሬንም አድምጠኝ። ያዘኑትን የምታረጋጋ ሆይ ወደ እኔ ቅረብ፣ በአጠገቤን ተገኝተ አለሁልህ በለኝ። ፍጥነ ረድኤት ፈጥኖ ደራሹ ቅዱስ ጊዮርጊስ ሆይ አሁንም ለጠላቴ መሳለቂያ አታድርገኝ። አባቴ ጊዮርጊስ ሆይ የምነግርህን ባለመናቅ ተቀብለ ልጄ ወዳጄ አገልጋዬ ታዛዤ ደረስኩልህ በለኝ። ፍጥነ ረድኤት ፈጥኖ ደራሹ ቅዱስ ጊዮርጊስ ሆይ እንደ ወይን ጠጅ ልብ ደስ የምታሰኝ ነህ እኮን። ሐዘንን ታስረሳለህና ቅዱስ ጊዮርጊስ ሆይ
ልመናችንን ፈጥነ ስማን። በባህር ላይ የምንንሳፈፈውን በየብስ የምንንጎዳጎደውን ሁሉ ፈጥነ እርዳን። እምነታችን ባንተ ላይ አድርገናልና። ፉጥነ ረድኤት እግዚአብሔር እውነተኛ ምስክሩ ፈጥኖ ደራሹ ሰማዕት ኃያሉ ጊዮርጊስ ሆይ በየዕለቱ እርዳታ ይለየኝ። የዚህ ዓለም ነጋዴ ያለ ትርፍ መውጣት መውረድ ከንቱ ድካም ነውና። አፍጢነተ ረድኤት ማርያም በችግርና በመከራ ጊዜ ከዓይን ጥቀሻ ይልቅ ለእርዳታ ፈጥነሽ የምትደርሺ ማርያም ሆይ በላባ ቤት ሳለ ለያዕቆብ ረዳቱ አንቺ ነበር እኮን። ድንግል ሆይ በፍጹም ሐሳቧ በፍጹም ልቦናዋ አንቺን የማትወድ ሰውነት ከወገኖቿ ተለይታ ትጥፋ ትደምሰስ። ምንተኑ አስየእኪ እመቤቴ ሆይ ስላደረግሽልኝ ውለታ ሁሉ ከቶ ምን አይነት ዋጋ ነው? እመቤቴ ማርያም ሆይ ስላደረግሽልኝ ውለታ ሁሉ ከቶ ምን አይነት ዋጋ ነው የምከፍልሽ? ቸርነትን የምትወጂ እመቤቴ ሆይ የኔ ኃጢአት ብትከታተይ ለአንዲት ሰዓት እንኳን መቆየት ባልቻልኩ ነበርና ቸርነትሽ አማላጅሽ ይደረግልኝ። ሃይማኖተ ስሉስ ቅዱስ ሊቀ ሰማዕት ቅዱስ ጊዮርጊስ ሆይ የስሉስ ቅዱስ ሃይማኖትን ስታስተምር ከአላውያን ነገሥታት ጋር ለ7 ዓመታት የተጋደልክ ታላቅ አርበኛ ነህ እኮን እያሉ ቅዱስ ጊዮርጊስ ሆይ ድካም የማይሰማ ትጉህ ገበሬ ነህና ዳግመኛ እንዳይጣሉኝ እንዳይተናከሉኝ ጠላቶቼ እንደ ጢሳትነ እንደ ጉባብነ ፈጥና አጥፋቸው። መተሩ አባላሂቲሁ ወራጡ የእግዚአብሔር ጭፍራ ሊቀ ሰማዕት ቅዱስ ጊዮርጊስን ሥጋውን በክፍል እየቆራረጡ በእሳት እያቃጠሉ አመድ ሥጋውን ነገሥታት ለ7 ዓመታት አሰቃዩ። በዚህ ሁሉ በተቀበለው መከራ በእግዚአብሔር ዘንድ ክብሩ ታላቅ ነው። በመጽሐፍ እንደተመለከትነውና በጆሮም እንደሰማነው ለሰማዕታት ሁሉ በአላውያን በመናፍቃን ዘንድ እጅግ የሚያስፈራ ታላቅ ባለ ግርማ ሰማዕት ነው። ቅድስት ቤተ ክርስቲያን ቅዱስ ጊዮርጊስ የኢየሱስ ክቡር ሰማዕት መሆኑን አምና በፍጹም ክብር ታከብረዋለች። አቤቱ የቅዱስ ጊዮርጊስ አምላክ ሆይ ማረን። አቤቱ የቅዱስ ጊዮርጊስ አምላክ ሆይ አቤቱ ይቅር በለን። የቅዱስ ጊዮርጊስ አምላክ ሆይ ራራለን። አቤቱ የቅዱስ ጊዮርጊስ አምላክ ሆይ ይቅር በለን ለዘላለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር አሜን።